አንተ ከሁሉ ትገዝፋለህ፣ አንቺ ከሁሉ ትገዝፊያለሽ። ሁላችንም በዚህ ምድር ስንኖር ከሁሉ በላይ ነን። ከሁሉንም በላይ ሆነን መኖር እንችላለን። ሰላም ጤና ይስጥልኝ። አስፋው ነኝ። እንዴት ናችሁ? ሁሉ ሰላም? እኔ ጋር እግዚአብሔር ይመስገን አለው። ዛሬ እጅግ በጣም ደስ በሚል መልኩ አሪፍ የሆነ ነገር አብረን ሼር እንደራረጋለን። ርዕሱም እንደነሰማችሁት አንተ ከሁሉ ትገዝፋለህ በሚል ርዕስ እንቆያለን ማለት ነው። ሁላችንም በዚህ ምድር ላይ ስንኖር ከሁሉ በላይ መሆን እንችላለን። ለምን? ሆነን ስለተፈጠርን ማለት ነው። በብዙ መሰናክሎች፣ በብዙ ችግሮች ውስጥ ግን እኛነታችንን ሊደብቀን ወይም ወደታች ሊያደርገን የሚችሉ መሰናክሎች ሊመጡ ይችላሉ፣ ሊኖሩ ይችላሉ። እነዛን ግን እኛን ወደታች ዝቅ አድርገው እንዲያስቀምጡን ሳይሆን ከታች ወደ ላይ እንዲያከፍ አድርገው እንዲወስዱንና እንደ ንስር ከፍ ብለን እንድንበር በዓላማችን በህልማችንን ለማሳካት የምንኖረውን ህይወት በሚገርምና ድንቅ በሆነ መንገድ ለማስኬድ የሚመጡ ገጸ በረከቶች ናቸው። ችግሮች ሁሌም ለመልካም ነው የሚመጡት፣ እኛን ሊያስተምሩን፣ እኛን ሊያንጹን፣ እኛን ወደ ተሻለ ስኬት ጎዳና እንድንሄድ የሚያደርጉን ናቸው። ስለዚህ ችግር አንተ ገዝፈ እንዳትገኝ ሊያደርግህ አይገባም። አንቺ ገዝፈሽ አንቺነትሽን ወደ ታች ሰብሮሽ እንድትወርጂ ሳይሆን ከፍ ብለሽ እንድትጂ፣ ትላንትና ከነበርሽበት ተለይተሽ የተሻለ ማንነት፣ ትላንትና ካለንበት በተሻለ መንገድ እንድንጓዝ የተሻለን ማንነት በውስጣችን እንዲሰርጽ፣ ትላንትና እንዲነበረ ተብሎ የተሰጠን ስያሜ አስወግደን፣ ኦ እሱ ሌላ ሰው ነው፣ እሷ ሌላ ሰው ናት፣ የምትገርም ሰው ናት፣ የሚገርም ሰው ነው የሚለውን ማንነት በሕይወታችን እንድንቀርጽ ያደርገናል። ስለዚህ አንተ ችግሮች ዝቅ ሊያደርጉ ወይም ከችግሮች ውስጥ ተደብቀህ መኖር የለብህም። እውነተኛ ህልምህን፣ እውነተኛ ዓላማህን ለመፈለግ ዛሬ ቀኑ ነው። ነገን አትጠብቃት። ነገ ራሷ የቻለች ተስፋ ናት። ዛሬን ግን መኖር መቻል አለብን። ዛሬ የምንሰራ ትንሿ ጥቃቅን ነገሮች የነገ ተስፋችንን ብሩህ ያደርጉልናል። ስለዚህ በዛሬያችን እየተደሰትን ዛሬ በሚሆኑብን ነገሮች ከመናደድ፣ ከመበሳጨት፣ ራሳችንን ከመውቀስ፣ ሌሎችን ጣት ከመጠቆም፣ ከዛ በዘለለ ግን ዛሬን ምን አድርጌባት ልለፍ? ለነገ ትውልድ የሚጠቅም ነገር ለሀገሬ፣ ለወገኔ፣ ለቤተሰቤ፣ ሌሎችንም ለዓለም ሊሆን ይችላል የሚተርፍ ነገር መፍጠር እንችላለን። ስለዚህ አንተ ከሁሉ ትገዝፋለህ ማለት ነው። ሁሉን ማድረግ የሚችል ማንነት፣ ስብዕና፣ ችሎታ ስላለ አልችልም የሚለውን ፕሮግራሚንግ ወይንም በአባቶቻችን እናት አባት ሊሆን ይችላል፣ ትምህርት ቤት ሊሆን ይችላል፣ ጓደኛ፣ ማህበረሰብ፣ ባህል፣ እምነት፣ የተለያዩ ነገሮች የአልችልም ስሜትን በውስጣችን ሊያሰርጹ ይችላሉ። ያንን ግን ማስወገድ የምትችለው አንተና አንተ ብቻ ነው። ማንም ሰው ያንተን ጉዱፍ መጥቶ እንዲያነሳልህ፣ ያንተን ችግር፣ ያንተን አልችልም ባይነትን መጥቶ እንዲያነሳልህ አትጠብቅ። ዛሬ ነገ ሳትል ራስ ላይ መስራትን ጀምር። ሰው ከምንም በላይ ራሱ ላይ መስራት ሲጀምር ብዙ ነገሮችን መቀየር ይችላል፣ ብዙ ርቀትን መራመድ ይችላል። ራሳችንን ማየት ካልቻልን፣ ራሳችንን መገምገም ካልቻልን፣ ሰዎች ጋር ብቻ ምንጠቁም ከሆነ ግን ውድቀታችን ይጀምራል ማለት ነው። ስለዚህ ሁልጊዜ ራስን ከመመልከት፣ ራስን ከመፈተሽ ነው ነገሮችን ወደፊት ማስኬድ የምንችለው። ሰዎች ጋር ያለውን ጉዱፍ ከማየታችን በፊት እኛ ጋር ያለውን ግድፈት ወይም ችግር፣ ጉዱፍ ማየት መቻል አለብን ማለት ነው። ስለዚህ ሁልጊዜ በሕይወት የምትችል መሆንን አረጋግጥ። ለማንም ሰው እጅ አትስጥ። ራስህን ሆነ ተገኝ። በማንም ጥገኛ አትሁን። ፓራሳይት፣ ባዮሎጂ ላይ ፓራሳይት የሚባሉ ነገር ጥገኝነት በአንድ ሰው ደም መንቀሳቀስ፣ አንድ ሰው ሲናገር አብረ መናገር፣ አንድ ሰው ሲያደርግ አብረ ማድረግ መሆን የለበትም። ውስጥህ ይሄ ደመ ነፍስ ወይም ህሌና የሚባል ነገር አለ። አንድን ነገር ለምሳሌ ህሌናን በምን እገልጸዋለሁ መሰላችሁ? አንዳንዴ ሁለት አይነት አስፋዎችን አያለሁ እኔ ላይ ማለት ነው። አንድ ማንነቴ አድርግ፣ ይሄን አድርግ፣ ይሄን አድርግ፣ እንዲያደርግ፣ እንዲስጥ፣ እንዲህ በቃ መልካም ነገሮች እንዳደርግ የሚገፋፋኝ ማንነት አለ። ሌላኛው ደግሞ ለው እንዴ ይሄን አየሁ፣ እዚህ ጋር አለብኩ፣ ይሄን አድርግ እኮ እዚህ ጋር ይታያል እኮ፣ እዚህ ጋር ክፍተት አለብህ፣ ይሄን አድርግ የሚል አለ። ያ መልካም ነገር እንድታደርግ ወይም እንዳደርግ የሚገፋፋኝ ህሊና፣ አንድን ነገር አጥፍታችሁ
ካደረጋችሁት በኋላ ውስጣችሁን የቆሰቆሳችሁ ነገር ለምን አደረኩ? ምን ሆኜ ነው ግን? ለምንድን ነው ያ ህሊና ይባል? ውስጡን ሰው ውስጡን ህሊናውን ማንበብ ከቻለ፣ መረዳት ከቻለ፣ መስማት ከቻለ ብዙ ነገሮችን መቀየር ይችላል። ሁሌም ህሊናችን ይምራል። ልብህን አድምጦ ይባላል። ልብ ህሊናችን ነው። ደም ከልባችን ወደ ሁሉም ሰውነታችን የሚረጨው ከልብ ነው። ልብ ትልቅ ስራ ነው ያለው። ፍቅርን፣ ሰላምን፣ ደስታን፣ ተንኮልን አያውቅም። በቀልን አያውቅም። ክፋትን አያውቅም። የሚያውቀው መልካምነትን ብቻ ነው። ስለዚህ ሁሌም አይታችሁ ከሆነ የፍቅርን ግልጽ ቅርጽ ለመግለጽ ሲፈልግ የልብ ቅርጽ ያለው አበባ ወይም ስዕል ምናምን ነገር ይደረጋል። ልብ ሁሌም ንጹህ ስለሆነ ነው ክፋትን፣ ተንኮልን፣ ይሄ ኢጎ መጥፎ የሆነውን ነገር በውስጡ ስለማያሰርጽ ማለት ነው፣ ስለሌለበት። እኛ የሰጠነውን መልካሙን በፈጣሪ እጅ የተሰራውን እውነተኛውን ነገር ይዞ ስለሚገኝ፣ ስለዚህ ሁልጊዜ በፍቅር ውስጥ ነው መሄድ ያለብን። ህይወት ደግሞ ቻሌንጅ የሚሆንብን በትግል ውስጥ መሄድ ስለምንፈልግ ነው። ህይወት ትግል አትፈልግም። ህይወት እንደ ወራጅ ውሃ ናት። ወራጅ ውሃ አይታገልም። የሚያቆመው ነገር እንኳን ቢኖር ያንን ቦታ ተንሳፎ ከሞላ በኋላ ነው ከላይ ፈሶ የሚሄደው ማለት ነው። በህይወታችንም መታገልን ሳይሆን ፎሎ ነው ማድረግ። ትክክለኛውን መንገድ እንያዝ። በያዝነው ነገር የሚያዳግተን ነገር ይመጣል፣ ግን በጽናት በትዕግስት በጸሎት ሁሉን ነገር ማድረግ ስለሚችል ማለት ነው። አላማ ላይ ግን በመጣበቅ አንድን በያዝነው ነገር ላይ ጥብቅ ብለን እውነት ትክክለኛና ረጅም ርቀት የሚያስኬደን። ያ ብቻ አይደለም፣ እኛ በምናደርገው ነገር ሌሎች የሚጠቀሙና የሚለወጡ ከሆነ እኔ ይህን ስልጠና ስሰጣችሁ እናንተ ለማይጠቅም ከሆነ ገንዘብ ብቻ ለማግኘት የምሰራው ከሆነ ነቲንግ ትርጉም የለውም፣ ባልሰራው ይሻለኛል። ግን እኔ በምናገረው ቃላት ውስጥ አንድ ሰው የሚለወጥ ከሆነ ያ ትልቅ በረከት ነው። ግልጽ ነው። ሁሌም በምታደርጉት ነገር እኔ ብቻ እጠቀማለሁ ብላችሁ የምታደርጉ ከሆነ ባታደርጉት ይመረጣል። ምክንያቱም ረጅም ርቀት አትሄዱበትም። ግን በምታደርጉት ነገር ግን ሌሎችን የሚጠቀሙበት ከሆነ እናንተ በምትሰጡት ነገር ሌሎች ተጠቅመው በሕይወታቸው ላይ የሆነ መልካም ነገር የሚጨምር ከሆነ ያ ትክክለኛ ነገር ነው ማለት ነው። ግልጽ ነው። ስለዚህ በሕይወታችን ላይ ሁሌም ገዝፈን መገኘት እንችላለን። ሁሌ መሆን እንችላለን። እችላለሁ የሚለው መንፈስ ግን በውስጣችን ማስረጽ መቻል አለብን። የእችላለሁ መንፈስን ማስረጥ የምንችለው ቀን በቀን ስለ ራሳችን መልካም ነገር በማድረግ መልካም ነገር በመስራት በቃ በህይወታችን ላይ ማለት ነው። ሁሉን ነገር ጥሩዎችን ነገር በማድረግ የተሻለን ማንነት መገንባት የምንችል መሆኑን በደንብ እንድትረዱልኝ እፈልጋለሁ። በህይወታችን ላይ ሁሌም መሆን ይቻላል። ሁሌም ማሳካት ይቻላል። ሁሌም ያሰብነውን ቦታ መድረስ እንችላለን። ጊዜው ግን ሊረዝም ሊያጥር ይችላል። ያ በእኛ ሁኔታ ይወሰናል። ያ በእኛ ጽናት፣ ያ እኛ አእምሯችን ላይ ባለው ፕሮግራሚንግ፣ ይሄ ያደግንበትን እሱን አስወግዱት። ይሄ እስር ቤት ሆነን እንደታሰረን ነው የሚታየኝ። ያንን የታሰርንበትን ነገር መፍታት መበጠስ መቻል አለብን። ያንን ስንበጥሰው አዲስ ማንነት፣ አዲስ ማህበረሰብ፣ አዲስ ስብዕና፣ የሚገርም ነገር መፍጠር እንችላለን በህይወታችን ላይ። ስለዚህ ቀንህን በመልካም ነገር ጀምር። በሚያናዱ ወይም በሚያበሳጩ ቀንህን በሚያበሳጭ ነገር ላይ አጀምር። እስቲ ብዙዎቻችሁን እስቲ ራሳችሁን ቀናችሁን እንዲህ የምትጀምሩት ከእንቅልፋችሁ ተነሳችሁ ትራስኬ ጋር ስልክ ካለ ወይ ስልካችሁ ወይ ቻርጅ ላይ ካለ ከቻርጅ ወስታችሁ ፌስቡክ ነው፣ ሰበር ዜና ነው፣ እከሌ እንዲሆነ እከሌ እንዲሆነች የሚል ዜና ነው የምንሰማው። ይሄንን ሰምተ እውነት ጥሩ ደስ የሚል ቀን የምትውል ይመስልሃል? ሌላ አንተም ላይ እኮ ሌላ ሰበር እያመጣ መሆኑን እወቅ። ሌላ ችግር ራስ ላይ እያመጣ መሆኑን እወቅ። በህይወታችን ሁሌም ነገሮች የሚመጡት እኛ በሰጠናቸው እኛ በሄድንባቸው መንገዶች ነው። ስለዚህ ሁልጊዜ ለራሳችን የምንሰጣቸውን ነገሮች ወይም ራሳችን የምናያቸውም ነገሮች ዋጋ አላቸው። በህይወታችን ላይ ቀን በቀን ምንድን ነው የምታየው? ቀን በቀን ምንድን ነው የምትሰራው? የሚጠቅምህን ነገር ላይ ምን ያህል ጊዜ ሰጥተህ ትውላለህ? ምን ያህል ታነባለህ? ምን ያህል ከመልካም ሰዎች ጋር ግንኙነት አለ? ምን ያህል ሰዎችን ታማክራለህ? ምን ያህል ትጠይቃለህ? ጥያቄ መኖር አለበት በህይወታችን ላይ። ስንጠይቅ ነው መልስ የሚኖርን፣ ካልጠየቅን ግን መልስ አይኖርም ማለት ነው። ስለዚህ በህይወታችን ረጅም ርቀት ለመጓዝ ሁሌም ጠያቂ ትውልድ ሊኖር ይገባል። በእውቀት የተሞላ ትውልድ ሊኖር ይገባል። ግልጽ ነው። ከእኛ እናንተ ከላይ ከሆናችሁ ከእናንተ በታች ያሉ ወንድም እህቶቻችሁን
መልካም ነገር ለእነሱ መስጠት መቻል አለባችሁ። የማይሆነውን ነገር እናንተ የተሸከማችሁትና እናንተ ማራገፍ ያቃታችሁን ቆሻሻ እነሱ ላይ ደግሞ ማራገፍ የለብንም። አገራችን የምታድገው እኔ፣ አንተ፣ አንቺ ስናድግ ነው አገር ማደግ የምትችለው መለወጥ የምትችለው። ስለዚህ ሁላችንም መለወጥ መቻል አለብን። ከእምቢተኝነት ወይም ይሄ ለማይሆን ነገር እምቢ ማለት መቻል አለብን። ይህ አስሮን የያዘን ነገር እምቢ ማለትን መልመድ አለብን። ሁሌ በእሽታ በይሆናል በሚል ብቻ መጓዝ የለብንም። ለማይጠቅመን ነገር እምቢ ብላችሁ በጥሳችሁ መውጣትን ተለማመዱ። ህይወት ያንን ትፈልጋለች። ሁሌም ተኝቶ መሄድን ወይም አልጋ በአልጋ የሆነውን መንገድ አትመርጥም። ኮረኮንቹን ነው የምትመርጠው። በዛ ኮረኮንች ውስጥ የሄደውን ሰው ነው ያሰበውን ቦታ መድረስ የሚችለው። ስለዚህ እዚች ጋ አንድ ስለ ድንች ነጋዴዎች አውርቼ ልጨርስ። ድንች ነጋዴዎች ነበሩና ጋሪ ላይ ነው ድንቹን ይዞ እየዞሩ በየመቱ በየመንገዱ እየዞሩ የሚሸጡት እና ብዙ ናቸው። ግማሾቹ አብዛኞቹ ማለት ይቻላል አስፋልት ላይ ነው ጋሪውን እየገፉ ይሄዱት። አንደኛው ደግሞ ኮረኮንች ላይ ጋሪውን እየገፋ ሄደ። ከዛ ድንቹ ምን ይሆናል መሰላቸው? ጋሪ አስፋልት ላይ የሚሄደው ያው ድንቹ ምንም ነገር እንትን የሚለው ነገር የሚያንገጫግጨው የለ ምን የለ ያው ድንቹ ራሱ ነው። ኮረኮንቹ ላይ የሄደው ሲሄድ ግን ያኛው ምንድን ነው ኮረኮንቹ ገጭ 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 ሲያደርጉ ወፍራሙ የሚያማምሩትን ጥሩ ጥሩ ድንቾቹ ከላይ ይወጣሉ ማለት ነው። ቆሻሻው ከስር ይሆናል። ከዛ ቶሎ የትኛው ሸጣ ይሄኛው ድንቾቹ አንድ ሆኖ ኮረኮንች ላይ ግን ጋሪውን ይዞ ሲሄድ የነበረው ሰውዬ ድንቹ ቀድሞ ከነዛ በተሻለ መንገድ መሸጥ ችለዋል። ለምን ይመስላችኋል? ድንቹ ኮረኮንች ላይ ሲሄድ ሲያንገጫግጨው ቆሻሻው አቧራው ምኑ ምኑ ከስር ይሆናል፣ ጥርት ያለው ግን ከላይ ይሆናል ማለት ነው። ከዛ ሰዎች ደስ ብሏቸው አይናቸው ሲያይ መርጦ ይገዛሉ። ቀድሞ መጨረስ ችሏል። በህይወታችንም እንደዛ ብዙዎቻችን ኮረኮንቹን አይደለም የምንፈልገው፣ አስፋልቱን ነው የምንፈልገው። በአስፋልት ላይ ሄደን ደግሞ እውነት ያሰብነውን ቦታ አንደርስም። አስፋልት ነሴንስ በህይወታችን ምቾት፣ ይሄ የተደላደለ የሚመስል ነገር፣ በሰዎች ተጠግተን በምናምን በተለያዩ ነገሮች ላይ ተሳስረን የምንሆን ከሆነ ብዙም አያስኬደንም። ራሳችሁን መርምሩ። እኔ በምን መንገድ እየሄድኩ ነው? እውነት ፈተናዎች እየገጠሙኝ ካልሆነስ እንዴት ነው? ባይዚ ፈተና የማይገጥማችሁ ከሆነ የተደላደለ ይመስላችኋል፣ ግን የውሸት ነው። እርግጠኛ ሆኜ የምነግራችሁ ፈተና ሲኖር ጣፋጭ የሆነውን ነገር ማንነታችሁን ማየት ትጀምራላችሁ። ያኔ የተሻለውን ማንነታችሁ ማውጣት ትችላላችሁ። ስለዚህ በኮረኮንቹ ላይ እየሄዳችሁ እውነተኛውን ማንነታችሁን አውጡ። ያ እውነተኛ ማንነት ሲወጣ ታሪክ ይሰራል። ለራሱም፣ ለቤተሰቡም፣ ለሀገሩም፣ ለወገኑም የሚጠቅም ነገር ሰርቶ ለዓለም ይተርፋል ማለት ነው። ሰናይ ቀን ይሁንልን። ያማረ የጣፈጠ ውሎ ይሁንልን። አመሰግናለሁ።